ጤና ይስጥልን ተመልካቾቻችን፣ እንደምን አደራችሁ። ይህ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ነው። ከማለዳው 12 ሰዓት ከ30 ሆኗል። የሰዓቱን ዜናዎች በተከታይነት ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በአክብሮትም እንጋብዛለን። ከዜናዎቹ ጋር የሽመቤት ጥበበ ነኝ። አብራችሁን ቆዩ። የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ሀገር አቀፍ ምርጫ የድምፅ አሰጣጥ ሂደት የጎላ የጸጥታ ችግር አለመከሰቱን አስታውቋል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ትናንት ማምሻውን በሰጡት መግለጫ እንዳሉት ከምርጫው ጋር በተያያዘ በአንዳንድ የምርጫ ጣቢያዎች ከተከሰተው መጠነኛ ችግር ውጪ ምርጫው ሰላማዊ ሆኖ መጠናቀቁንም አስረድተዋል። ከመራጮች ቁጥር ጋር በተያያዘም የድምፅ መስጫ ሰዓት በተለይ በከተሞች እንዲራዘም መደረጉን ሰብሳቢዋ ተናግረዋል። ያው ሁላችሁም እንደሰማችሁት የድምጽ መስጫው ጊዜ እስከ 3 ሰዓት ተራዝሟል። ይሄ የሆነበት ምክንያት በብዙ ቦታዎች ላይ በተለይም በከተሞች ላይ የመራጮች መስመር የመራጮች ቁጥር ሰልፍ ላይ የነበሩት በጣም ረጅም ስለነበረ በጊዜ ሊያልቅ እንደማይችል በመረዳት ያራዘምነው ሁኔታ ነው። ሆኖም ግን አንዳንድ ቦታዎች መምረጥ የሚገባቸው የተመዘገቡ ሰዎች አነስተኛ ቁጥር ያላቸው የነበሩ በመሆኑና ወጥተው የተመዘገቡ በመሆኑ ማነው ድምጻቸውን የሰጡ በመሆኑ ቆጠራ ኦልሬዲ በ12 ሰዓት ጣቢያ ዘግተው የጀመሩ ነበሩ። እነሱ በዛው እንዲቀጥሉ አድርገናል። እነዚህ ደግሞ በአጠቃላይ በክልሎች ላይ የሚገኙ ናቸው። ሶ በዛ በኩል ግልጽ መመሪያ ሰጥተናል፣ እነሱን እንደማይመለከት የጊዜው መራዘም ማለት ነው። በተለይም ከድምጽ ቆጠራ ጋር ተያይዞ የሚስተዋሉ ክፍተቶች በምርጫው ሕጉን መሰረት በማድረግ መታረም መቻሉንም አመልክተዋል። ቆጠራን በተመለከተ በጣቢያ ደረጃ የሚደረግን ቆጠራ በተመለከተ አንዳንድ ቦታ አንዳንድ ጥያቄዎች ቀርበውልናል። ጠዋት ጥረው የሚሉ ሰዎች አሉ። ይሄ ማነው ከወኪሎችም የቀረበ ነው፣ እንደዚህም የቀረበ ነው። ህጉ ግን በጣም ግልጽ ነው። ማንኛውም ጣቢያ የድምጽ ማሰጠት ስርዓቱን እንደጨረሰ ይህንን ለታዛቢዎች ላሉት ሰዎች በሙሉ አስታውቆ የከፋ ችግር ከሌለ በስተቀር ችግር ማለት ምሳሌ በቂ ብርሃን የለም፣ ሊታይ አይችልም በሚባልበት ሁኔታ ካልሆነ በስተቀር ወዲያውኑ ወደ ቆጠራ ስርዓት መግባት ይገባቸዋል። ስለዚህ ለአስፈጻሚዎቻችን ይሄንን አስታውቀናል። በድጋሚም በብዙ መንገዶች እያሳወቅን እንገኛለን። ቆጠራው መከናወን እንዳለበት ቅድም እንዳልኩት ግን የብርሃን ችግር በትክክል ምልክቶቹን ወይም የተሰጡትን ድምጾች ለይቶ ለማየት የሚያስቸግር ሁኔታ ካለ ወይም ደግሞ በአጋጣሚ የጸጥታ ችግር ካለ እንደዚህና እንደዚ አይነት ነገር ካጋጠማቸው ያንን ገልጸው ቃለ ጉባኤ ይዘው የማነው የድምፅ መስጫ ወረቀቶቹንና ቁሳቁሶቹን በሙሉ ተገቢ ቦታ አስቀምጠው በአዳሪ ሊያደርጉ እንደሚችሉ በሕግ የተቀመጠ አግባብ አለው። ግን ይሄ የአማራጭ ጉዳይ አይደለም። አስገዳጅ ሁኔታ ብቻ ሲኖር ነው ይሄ ሊፈጸም የሚችለው ማለት ነው። ስለዚህ ዛሬ ድምፅ ሲያሰጡ የዋሉ ጣቢያዎቻችን በሙሉ ወደ ቆጠራ እንዲገቡ ነው የምንጠብቀው። ብዙ ቦታዎችም ለምሳሌ አማራ ክልል፣ እዚህም አዲስ አበባ፣ በተወሰነም ደረጃ ሌሎች ክልሎች ላይ ቆጠራው እየተከናወነ እንደሆነ ነው የምናውቀው። ከምርጫው ጋር በተያያዘም የጸጥታ ችግር እንዳላጋጠመ ነው ሰብሳቢዋ ጨምረው ያመለከቱት። ከምርጫው ጋር በተያያዘ ይሄ ነው የሚባል የጸጥታ ችግር አላጋጠመንም።
ግን የምርጫው ሰላማዊነት በጣም በመልካም ደረጃ ተጠናቋል። ሰላማዊነቱ ተረጋግጦ የሄደ ምርጫ ነው ማለት እንችላለን። ከምርጫ ጋር የተያያዘ ምንም አይነት ቀደም ካልኳቸው አነስተኛ ኢንሲደንቶች ውጪ የደረሰ የጸጥታ ችግር አልገጠመንም። ይሁን እንጂ በአዲስ አበባ በጧሃቱ የምርጫ ሂደት ከድምጽ መስጫ ወረቀት ጋር ተያይዞ የተስተዋለውን ችግር በአፋጣኝ መፍታቱንም አመልክተዋል። በተወሰኑ ቦታዎች ላይ የድምጽ መስጫ ወረቀት እጥረት ገጥሞን ነበር። አንዱ የድምጽ መስጫ ወረቀት እጥረት የገጠመን እዚሁ አዲስ አበባ ላይ ነው። እሱን በጧቱ መለየት ስለቻልንና መሄድ የሚገባቸውን የድምጽ መስጫ ወረቀቶች በአብዛኛው እነዚህ ችግሮች ያጋጠሙት ይሄን ጉዳይ ስትከታተሉ የነበራችሁ ጋዜጠኞች ምናልባት የፖለቲካ ፓርቲ መሪዎችም እንደምታስታውሱት የአዲስ አበባ ምርጫ አፈጻጸሙ ትንሽ ይወሳሰባል ብዬ በደጋግሜ ስናገር ነበር። ብዙ ዝግጅት አድርገናል ያን ለማስተካከል፣ ግን አሁንም የማነው ስሙ የአርሲ ወይም የከተማው ምክር ቤት እና የፓርላማው ወረቀት በሚዘጋጅበትና ፓክ በሚደረግበት ጊዜ ለበሰጠን ተገቢ የሆነ ስልጠና ሰጠንም አሳውቀንም የቁጥር መለዋወጦች የቦታ መለዋወጦች አጋጥመውን ነበር። ግን በጣም በዚህ አጋጣሚ በቲማችን በጣም ነው የምንኮራው። ይሄንን ጉዳይ በሚከታተሉት የኦፕሬሽን ቲም የአዲስ አበባን ጉዳይ በሚከታተለው የኦፕሬሽን ዴስክ ማለት ነው ይሄን ችግር ተመልክተው ሰነዱ በወቅቱ እንዲደርስና እንዲፈታ አድርገዋል። ስለዚህ አዲስ አበባ በወረቀት እጥረት ወይም ደግሞ በቁሳቁስ እጥረት የተጓጎለ ምንም ነገር የለም። በድምጻ ሰጣጥ ሂደቱ 44000 የሀገር ውስጥ ታዛቢዎች መሰማራታቸው የተገለጸ ሲሆን ከ200 በላይ ደግሞ የውጭ ታዛቢዎች እውቅና አግኝተው ወደ ሀገር ውስጥ መግባታቸው ተገልጿል ስትል ሪፖርተራችን ጻይነሽ ትኩ ዘግባለች። ዜናዎቻችን አሁንም እንደቀጠሉ ናቸው። ትናንት በተከናወነው የድምጻ ሰጣጥ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉትን መልእክት በተከታይነት እናቀርባለን። የምርጫው ድምጽ አሰጣጥ ሂደት በሰላም በመጠናቀቁ እንኳን ደስ አለን። የትናንትናው ቀን ለመላው ኢትዮጵያውያን ታላቅ ቀን ነው። ለዘመናት ዲሞክራሲያዊ ምርጫ ለማከናወን ስንናፍቅም ኖረናል። እነሆ ጊዜው ደርሶ ያለምነውን ትናንት ፈጽመናል። ዲሞክራሲ ለሀገራችን ምኞት ብቻ ሳይሆን የታሪካችን አካል መሆኑን በዓለም ሕዝብ ፊት በግልጽ አሳይተናል። ከየትኛውም ወገን ያልሆነ ገለልተኛ የምርጫ ቦርድ ተቋቁሞ በአጭር ጊዜ ተአማኒና ፍትሐዊ የሆነ ምርጫ አካሂደን በስኬት ማጠናቀናል። ከእንግዲህ የምርጫው አሸናፊ ማንም ይሁን ማን በትናንትናው ዕለት ኢትዮጵያውያን ከጫፍ እስከ ጫፍ ወጥተው ይወክሉናል የሚሏቸውን ሳይፈሩና ሳይሸማቀቁ በመምረጣቸው ኢትዮጵያ አሸናፊ ሆናለች። በአስቸጋሪ ሁኔታዎች ውስጥ ብታልፍም በዚህ ታሪካዊ ቀን ኢትዮጵያችን አሸንፋለች። እንኳን ደስ አለን። የኢትዮጵያ ታሪክ በሁለት ተቃራኒ የሉዓላዊ እውነቶች የሚላጋ ነው። ቀዳሚው የሀገራችንን ሉዓላዊነት ከማንኛውም የውጭ ኃይል ተከላክለን ለዘመናት አስከብረናል። በዚህም የተነሳ ነፃነቷን የጠበቀችና ታፍራና ተከብራ የኖረች ሀገር መስርተናል። በተቃራኒው የህዝብን የስልጣን ሉዓላዊነት ማስከበርም አልቻልንም። የህዝብን ሉዓላዊ የስልጣን ባለቤትነት ማረጋገጥ ባለመቻላችን እሱን ተከትለው በሚመጡ ችግሮች ሀገራዊ ህልውናችን ለተደጋጋሚ አደጋም ተጋልጧል። ይህንን የታሪካችንን እውነታ የመቀየር አጋጣሚ በተደጋጋሚም አግኝተን ነበር፣ ግን አልተጠቀምንበትም። ህዝብን ሉዓላዊ የስልጣን ባለቤት የሚያደርግ ዲሞክራሲያዊ ስርዓት ውስጥ እንድንገባ ታሪክ ዛሬ ሌላ እድል ሰጥቶናል። ወደ ዲሞክራሲ የሚደረግ ሽግግር ወደኋላ በሚስብ ያለፈ ኢዲሞክራሲያዊነትና ወደፊት በሚታይ አዲስ የዲሞክራሲ ብሩህ ተስፋ መካከልም የሚገኝ ነው። ከሽግግሩ አልፎ ዲሞክራሲን በማይነቃቃ መሰረት ላይ ማቆም የሚቻለው ወደኋላ የሚስበንን ኃይል ለመታገል በምንጨርሰው ኃይል ሳይሆን አዲስ በምንገነባው ስርዓት ላይ ትኩረት በማድረግና
እየተገነቡ የሚሄዱ ጠንካራ የዲሞክራሲ ጡቦችን በማስቀመጥ ነው። ውድ ኢትዮጵያውያን፣ እስካሁን በሀገራችን የተደረጉ ዲሞክራሲን የመትከልና የማጽናት ትግሎች ያለፈውንና የነበረውን በመታገል ስኬትም ሆነው ነበር። አያስፈልገንም የምንለውን ያለፈውን ስርዓት ካስወገድን በኋላ ግን ለወደፊት የሚያስፈልገንን በሚገባ አንተክለውም ተክለንም አናሳድገውም። በዚህ ምክንያት ከትግሉ መነሻ እንጂ ከመድረሻው ላይ መቆም አልተቻለም። ትግላችን ሁሌም በእንጥልጥሉ የሚቋጭ ለፍሬ የማይበቃ ባለፍንበት መንገድ ዳግም እንዳንመለስ የሚያደርገን አልሆነም። ለዲሞክራሲ ታግለን የዲሞክራሲን ችግኝ የመንከባከብ ፍላጎቱም አይኖረንም። በአንዲት ምሽት ዲሞክራሲ ሆኖ የሚያድር ሀገር እንደሌለ አውቀን ለዲሞክራሲ ግንባታ ወሳኝ የሆኑ ጡቦችን ችላ ሳንል አንዱን በሌላው ጡብ ላይ እየደረደርን መጓዝ መማርም አለብን። ከዚህ አንጻር ሲታይ የዘንድሮ ምርጫ በብዙ መልኩ ለዲሞክራሲ ግንባታ ወሳኝ ከሆኑ እርምጃዎች እንደ አንዱ ስለሆነ ልምዶቻችንን ወደፊት ለምናደርጋቸው እልፍ ምርጫዎች ጥሩ መነሻ ተደርገው መወሰድ አለባቸው። የተከበራችሁ ተፎካካሪ ፓርቲዎች፣ ለዚህ ምርጫ መሳካትና ሰላማዊ ሆኖ መጠናቀቅ ተፎካካሪ ፓርቲዎች ጫናዎችን ሁሉ ተቋቁማችኋል። ስህተቶችን በማረምና በመታገዝ ከፍ ያለ ሚናም ተጫውታችኋል። ለዚህም ያለኝን አክብሮት ሳልገልጽ አላልፍም። የሀገራችን ሁለንተናዊ ችግሮች ውስብስብና ተደራራቢ መሆናቸውን ተገንዝባችሁ ምርጫውም ችግሮቻችንን ለመፍታት አንዱ መንገድ እንጂ በራሱ ብቸኛ መፍትሄ አለመሆኑን አምናችሁ ለዲሞክራሲያዊ ልምምዳችን የመጀመሪያውን ጡብ በጋራ ስላስቀመጣችሁ ይህንን ተግባራችሁን ታሪክ ሲዘክረው ይኖራል። ሁለት፣ በምርጫው የትኛውን ፓርቲ ቢያሸንፍ ሂደቱ ዲሞክራሲያዊና ሰላማዊ ሆኖ መጠናቀቁ በራሱ ከአንድ የምርጫ ዙር አሸናፊነትን በላይ ነው። ይህም የዲሞክራሲ ልምምዳችንን አንድ እርምጃ ወደፊት የሚያስኬድ ስለሆነ ለሀገራችን ትልቅ ትርጉም ያለውም ተግባር ነው። የተከበራችሁ የምርጫ ቦርድ አመራሮችና ሰራተኞች፣ ይህንን ታሪካዊ ምርጫ ለማከናወን ኃላፊነት ስትረከቡ ነገሮች አልጋ ባልጋ እንደማይሆኑላችሁ ተገንዝባችሁ እንደሆነ ይታወቃል። ከዚህ ቀደም ያልነበረ ልምምድን የማምጣት ከየአቅጣጫው በሚወረወሩ እንቅፋቶች ሳይበገሩ ገለልተኛ የምርጫ ማስፈጸሚያ ተቋም የመገንባት ተአማኒና ዘላቂ የሆኑ አሰራሮችን ለሀገራችን የመዘርጋት አስደናቂ ጉዞ ተጉዛችኋል። ተጀምሮ እስኪያልቅ ሁሉንም ተፎካካሪዎች በእኩልነት ተመልክታችሁ የአሰራር ግልጽነትን ፈጥራችሁ ምርጫው ተአማኒነቱ እንዲጠበቅ በማድረጋችሁ በዲሞክራሲያዊ ልምምዳችን ውስጥ ጉልህ አሻራም አኑራችኋል። ለዚህ ኢትዮጵያ ደጋግማ ታመሰግናችኋለች። ሚዲያዎች፣ ታዛቢዎች፣ የሲቪክ ማህበራትና አጋር አካላት ሁሉ ምርጫው ነጻ፣ ፍትሐዊና ዲሞክራሲያዊ ሆኖ እንዲጠናቀቅ በማድረግ ከመነሻው እስከ ፍጻሜው የተጋችሁ የምርጫ አስፈጻሚዎች፣ በጎ ፈቃደኞች፣ ታዛቢዎች፣ የሲቪክ ማህበራት፣ ሚዲያዎች፣ ጋዜጠኞችና ሌሎችም ውጤቱ የእናንተ ነውና እንኳን ደስ አላችሁ። የምርጫው ሂደት ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ አሻራችሁን ያኖራችሁ ሁሉም አካላት በኢትዮጵያ ዲሞክራሲ ስርዓት ግንባታ ላይ ታሪክ ሰርታችኋል። አንዳንዶች ሸርተት ባሉበት ወቅት ከኢትዮጵያ ሕዝብ ጎን ሳትለዩ የምናደርገው የፖለቲካ ሽግግር እንዲሳካ አስተዋጽኦ ያደረጋችሁ ዓለም አቀፍ አጋር ሀገራትና ተቋማትን ኢትዮጵያ ታመሰግናችኋለች። የጸጥታና ደህንነት አካላት በሙሉ የምርጫው ሂደት ከተጀመረበት ዕለት አንስቶ በየአቅጣጫው የተከፈተውን ፈተና በማርገብ ጸጥታ በማስከበር ሕዝቡ ሰላምና ደህንነቱ ተሰምቶት እንዲመርጥ ሌትና ቀን የለፋችሁ የጸጥታ ኃይሎች፣ በዚህ ወሳኝ ወቅት ኢትዮጵያ ሉዓላዊነቷ ተጠብቆ ሕዝቦቿ ሉዓላዊ የስልጣን ባለቤትነታቸውን እንዲያረጋግጡ የከፈላችሁት መስዋዕትነት በታሪክ የሚዘከር ነው። በመጨረሻም በቀጣይ ቀናት የድምፅ ቆጠራው ተካሂዶ ውጤት እስኪገለጽ ምንም አይነት ችግር እንዳይፈጥሩ እስካሁን በመጣንበት ሰላማዊ ሂደት እንድንቀጥል ለሁሉም ፖለቲካ ፓርቲዎች ጥሬን አቀርባለሁ። በአራቱም አቅጣጫ የሚኖረው ህዝባችንም ከምርጫ አስፈጻሚዎችና ከጸጥታ አካላት ጋር በመናበብ የጀመረውን ሰላማዊ ምርጫ ከፍጻሜው እንዲደርስ መልካም ትብብራችሁ እንዳይለየኝ ስል ከታላቅ አክብሮት ጋርም አሳስባለሁ። በልዩ ልዩ ምክንያቶች ምርጫ ያልተደረገባቸውን አካባቢዎች ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ዛሬ በጀመርነው መልኩ ምርጫ እንዲደረግባቸው የሁሉንም አካላት የላቀ ርብርብም ይፈለጋል። የዚህኛው ስኬትም ለዛኛው ብሩህ ተስፋ ነው። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ሰኔ 14 ቀን 2013 ዓ.ም። ይህ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ነው። ዜናዎቻችን ቀጥሏል።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በስድስተኛው ሀገር አቀፍ ምርጫ ሂደት ዙሪያ መግለጫም ሰጥቷል። የምክር ቤቱ ሰብሳቢ ዶክተር ራሄል ባፌ እንደገለጹት ህብረተሰቡ ባደረገው የምርጫ ሂደት የፖለቲካ ፓርቲዎች የምርጫ አስፈጻሚዎችና መንግስት ኃላፊነታቸውን መወጣታቸውንም አመልክተዋል። ስድስተኛው ሀገራዊ ምርጫ ነጻና ፍትሃዊ ሆኖ የኢትዮጵያ ህዝብ ለአምስት ዓመት የሚያገለግለውን መሪ በነጻ ፈቃዱ ወደ ስልጣን ለማምጣት ይቻለው ዘንድ ከምን ጊዜም በላይ በነቂስ ወጥቶ ለመምረጥ እየተንቀሳቀሰ ይገኛል። የኢትዮጵያ የፖለቲካ ፓርቲዎች ለቃል ኪዳን ሰነዳቸውና ለምርጫ ህግ ተገዢ በመሆን የኢትዮጵያ ምርጫ ቦርድና የምርጫ አስፈጻሚዎች በተዋረድ ያሉት በገለልተኛነት እኩል ያገለግሉ፣ መንግስትም አገር አቀፋዊ ኃላፊነቱን በቅንነት በመወጣት የየድርሻቸውን እንዲወጡ ከፍተኛ ጥረት እያደረግን እንገኛለን። በምርጫው ሂደት መንግስት ሰላምና ጸጥታውን የማረጋጋት ሂደቱን በማጠናከር የምርጫ አስፈጻሚዎችንና የህዝቡን ደህንነት የመጠበቅ የምርጫው ውጤት እስከሚገለጽ ድረስም የትኛውን ፓርቲ መግለጫ ከመስጠት እንዲቆጠብ ጥሪ አቅርቧል። ኢትዮጵያ ሀገራችን ለዲሞክራሲያዊ ምርጫ መሰረት እየጣለች ቢሆንም ለዘመናት ሲያስተዳድር ከነበረው የአንድ ፓርቲ ስርዓትና አሰራር ወደ መድበለ ፓርቲ ስርዓት የምታደርገው ሽግግር በአንዴ የሚቀየር ሳይሆን ሂደት በመሆኑ በአፈጻጸም ላይ ችግር እያጋጠማት እንደሆነ አስተውለናል። አንደኛ፣ ብሔራዊ ምርጫ ቦርድ ከፓርቲዎች እየቀረቡ ላሉ ጥያቄዎች ተገቢና ወቅታዊ ምላሽ በመስጠት ችግሮችን ለመፍታት የሚያደርገውን ጥረትና የሄደበትን ርቀት አጠናክሮ በመቀጠል ፈጣን እርምጃ እንዲወስድ። ሁለተኛ፣ መንግስት የሰላምና ጸጥታ ሁኔታ የማረጋገጡን ኃላፊነት አጠናክሮ በመቀጠል የእጩዎችን የታዛቢዎችንና የህዝቡን ደህንነት እንዲጠብቅና ሰላሙንም እንዲያስከብር። ሶስተኛ፣ ውጤት እስኪገለጽ ድረስ ማንኛውም የፖለቲካ ፓርቲ መግለጫ ከመስጠት እንዲቆጠብ። አራተኛ፣ መላው የሀገራችን ህዝብ በተረጋጋ መንፈስ ለሀገራችን ደህንነትና ሰላም በአንድነት እንዲቆም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ጥሪውን ያቀርባል። በአዲስ አበባ በሁሉም ክፍለ ከተሞች ከሀገራዊ ምርጫ የድምጽ መስጠት ጎን ለጎን ኢትዮጵያን እናልብሳት በሚል በተካሄደው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከ2,485,334 ችግኞች መተከላቸው ተገልጿል። በዚህ መሰረትም የካ 183,760፣ ቦሌ 270,922፣ አቃቂ ቃሊቲ 300,491፣ ንፋስ ስልክ ላፍቶ ክፍለ ከተማ 408,892፣ አራዳ ክፍለ ከተማ 93,781፣ ጉለሌ ክፍለ ከተማ 286,795፣ አዲስ ከተማ ክፍለ ከተማ 63,480፣ ኮልፌ ቀራኒዮ ክፍለ ከተማ 312,520፣ ልደታ 130,927፣ ለሚኩራ 233,034፣ በአጠቃላይ 2,485,334 ችግኞች እንደተተከሉ የአዲስ አበባ ፕሬስ ሴክሬታሪያት ይፋ አድርጓል። መገናኛ ብዙሃን ሙያዊ ስነ ምግባርን ባከበረ ስሜት ለሰሩት ዘገባ ምስጋና ይገባቸዋል የኢትዮጵያ መገናኛ ብዙሃን ባለስልጣን የገለጸው። መገናኛ ብዙሃን የምርጫውን ሂደት ሙያዊ ስነ ምግባርን ባከበረና ከፍ ባለ ሀገራዊ ስሜት መዘገባቸው የሚያስመዘግን ተግባር መሆኑን የኢትዮጵያ መገናኛ ብዙሃን ባለስልጣን አመልክቷል። የባለስልጣኑ ዋና ዳይሬክተር አቶ መሐመድ እንድሪስ እንዳሉት መገናኛ ብዙሃን በስድስተኛው ሀገራዊ ምርጫ ግልጽ፣ ፍትሃዊ፣ ሙያዊ ስነ ምግባርን መመሪያ የተከተሉ ዘገባዎችን ሲሰሩ መዋላቸውን ገልጿል። ጋዜጠኞች መረጃዎችን ለማሰባሰብ በከተማና በገጠር አካባቢዎች ተሰማርተው በተቀናጀ መልኩ ሚዛናዊና ትክክለኛ ዘገባዎችን አቅርበዋል ያሉት አቶ መሐመድ ይህንም ጋዜጠኞች መስዋዕትነት ጭምር ለመክፈል ያላቸውን ዝግጁነት ያሳያል ሲሉም
ተናግሯል። ዘገባዎችን ለህዝብ ተደራሽ ሲያደርጉ በላቀ ሀገራዊ ስሜት እንደሆነ ያስተዋወዙት ዋና ዳይሬክተሩ ይተግባራቸው በመሳሌነት ሊጠቀስ የሚችል መሆኑን ማብራርተዋል። ዋና ዳይሬክተሩ መገናኛ ብዙሃኑ በሀገራዊ ምርጫው ላበረከቱት አስተዋጽኦ ምስጋናውንም አቅርቧል። በተመሳሳይ ምርጫውን ለመዘገብ የገቡ የውጭ መገናኛ ብዙሃንም እስካሁን ባለው ሂደት የምርጫውን ዲሞክራሲያዊ ሂደትና ትክክለኛነት የሚያሳዩ መረጃዎችን ለዓለም ህዝብ አቅርበዋል ማለታቸውን የኢትዮጵያ ዜና አገልግሎት ነው የዘገበው። በአንዳንድ የውጭ መገናኛ ብዙሃን በምርጫው አዘጋገብ ላይ የተወሰኑ ችግሮች ቢስተዋልባቸውም በአብዛኛው ግን በመልካም ሊጠቀስ የሚችልና የምርጫ ሂደቱም እውነታን ያሳየ ነበር ማለታቸውም ተዘግቧል። ስለተከታተላችሁን እናመሰግናለን። ለሰዓቱ የተዘጋጁ ዜናዎች እነዚህ ነበሩ። በተከታይ ደግሞ በሌሎች አዳዲስ ጉዳዮች ዳግም እናገኛችኋለን። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጥሩ ማለዳ ይሆንላችሁ።